እንደምን አላችሁ የአቢሲኒያ ሚዲያ ቤተሰቦች? የዕለቱን ዋና ዋና ዜናዎች ዘንላችሁ ቀርበናል። ከዜናዎቻችን ጋር አብራችሁን ቆዩ። የአማራ ልዩ ኃይል ሰራዊት አባላት ስልጣናቸውን ወስደው በመመለስ ላይ ሳሉ የመኪና አደጋ አጋጠማቸው። የአማራ ልዩ ኃይል ሰራዊት አባላት ልዩ ስልጠና ሲወስዱ ቆይተውና ስልጠናውን አጠናቀው በመመለስ ላይ ሳሉ በደረሰ የመኪና አደጋ ይዘገባ እስከተጠናከረበት ሰዓት ድረስ 3 የልዩ ኃይል አባላት የሞቱ ሲሆን ቀሪዎቹ 12 ሰዎች ደግሞ በፈለገ ህይወት ሪፈራል ሆስፒታል የህክምና እርዳታ እየተደረገላቸው ይገኛል። እንደ ባለሙያዎቹ ገለጻ አባላቱ የመዳን ተስፋቸው የጠበበ ቢሆንም ህይወታቸውን ለማትረፍ ባለሙያዎቹ ያቅማቸውን ርብርብ እያደረጉ ይገኛሉ ብለዋል። የክልሉ መንግስት ከስልጣና የሚመለሱ የልዩ ኃይል ሰራዊት አባላትን በራሱ ተሽከርካሪ ከስልጣና ማመላለስ ሲገባው የግለሰብ የህዝብ ማመላለሻ ወይም ሃይሩፍ ጭኖ ማምጣት ጥንቃቄ የጎደለው አሰራር መሆኑ ለአባላቱ ተገቢው ትኩረት አለመሰጠቱን ያሳያል ሲሉ ምንጮች ጠቁመዋል። ከዚህ በኋላም የሟቾቹ ቁጥር ሊጨምር እንደሚችል የመረጃ ምንጮቹ ጨምረው ገልጸዋል። በኢሬቻ በዓል ላይ ጥብቅ የደህንነት ቁጥጥር እንደሚደረግ ተጠቆመ። ነገና ከነገ ወዲያ በአዲስ አበባና በቢሾፍቱ ከተሞች በሚከበረው አመታዊው የኢሬቻ በዓል ላይ ጥብቅ የደህንነት ቁጥጥር እንደሚደረግ ተጠቆመ። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ በዓሉ ወደ ብጥብጥ ለመቀየር አቅደውና ተዘጋጅተው በአራቱ ማቅጣጫ የሚንቀሳቀሱ አካላት ስላሉ በዚህ ምክንያት አስፈላጊው ቅድመ ጥንቃቄ እየተደረገ መሆኑን ተናግረዋል። የብሔራዊ መረጃ ደህንነት አገልግሎት ትናንትና በቢሾፍቱና በአዲስ አበባ ከተሞች በርካታ ህዝብ ታድሞበት ከሚከበረው የኢሬቻ በዓል ጋር በተያያዘ በተለያዩ የሀገሪቱ አካባቢዎች ጥቃቶች ለመፈጸም ግጭትና ትርምስን ለመፍጠር ሲያቅድ የነበረ ቡድን በቁጥጥር ስር እንዲውል አድርጌያለሁ ማለቱ ይታወሳል። ቃል አቀባይ አቶ ጌታቸው ባልቻ ህገወጥ የጦር መሳሪያ ዝውውር ስላለ ወደ አዲስ አበባ ከተማ የሚያስገቡ መንገዶች ላይ ጥብቅ ፍተሻ እየተደረገ መሆኑን ገልጸዋል። ይህ በእንዲህ እንዳለ ባለፉት 2 ቀናት ወደ አዲስ አበባ ከተማ የተጓዙ ሰዎች በመንገድ ላይ በርካታ ጊዜ ለፍተሻ መቆማቸውንም ጨምረው ተናግረዋል። ከአምቦ ወደ አዲስ አበባ በሚወስደው 120 ኪሎ ሜትር በሚረዝመው መንገድ ላይ 8 ጊዜ መፈተሻቸውንም ተጓዦቹ ገልጸዋል። የኢሬቻ በዓልን ለማክበር ከምስራቅ ሐረርጌ ተነስቶ ወደ አዲስ አበባ የተጓዘ አንድ ወጣት ደግሞ መንገድ ላይ ለበርካታ ጊዜ በተደጋጋሚ መንገድ ላይ እንዲቆሙ እየተደረጉ መፈተሻቸውን ተናግሯል። ይህ ወጣት የክልሉ ጸጥታ አስከባሪዎች አንዳንድ ሰዎችን በቁጥጥር ስር ሲያውል መመልከቱንም ጨምሮ ተናግሯል። አቶ ጌታቸው ይህ ፍተሻ የበዓሉን ደህንነት ለማረጋገጥ ታስቦ የሚደረግ መሆኑን ጠቅሰው ወደ አዲስ አበባ እንዳይገባ የተከለከለ ሰላማዊ ሰው ግን የለም ሲሉ ጨምረው ተናግረዋል። ከዛሬ ጀምሮ ዝግ የሚደረጉ የአዲስ አበባ ጎዳናዎች መኖራቸውንም ተናግረዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ትናንትና የኢሬቻ በዓል ላይ ረብሻ ለመፍጠር ሲዘጋጁ ነበር ያሏቸውን ከ500 በላይ ሰዎችን መያዛቸውን አስታውቋል። ከተጠርጣሪዎቹ በተጨማሪ የጦር መሳሪያዎችና በርካታ የእጅ ቦምቦችን መያዛቸውንም ፖሊስ ኮሚሽነሩ ጨምሮ ተናግሯል። በኮቪድ-19 ምክንያት በዓሉ ላይ የሚገኙ ሰዎች ቁጥር ከዚህ ቀደም ይታደሙ ከነበሩ ሰዎች ቁጥር አንጻር ሊቀንስ እንደሚችል ተጠቁሟል። መንግስት እስካሁን በዚህ በዓል ላይ መታደም ያለበት ሰው ቁጥር ይህን ያክል ነው አለማለቱን የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ተናግረዋል። መታደም ያለበት ሰው ቁጥር ይህን ያክል ነው ማለቱ የመንግስት ድርሻ አይደለም፣ ይህን የሚወስኑት አባገዳዎች ናቸው ብለዋል። አባገዳዎቹ ከሌሊቱ 11 ሰዓት ጀምሮ ሰዎች ምስጋናቸውን የሚያቀርቡበትን ቦታ ይከፍታሉ። ከዚያ በኋላ የፈለገ ወደ ውሃ ዳርቻ ሄዶ ምስጋናውን ማቅረብ ይችላል ብለዋል። አባገዳ ጎበና ሆላ የጸጥታውን ጉዳይ የጸጥታ ሰዎች፣ የጤናውን ጉዳይ ደግሞ የጤና ሰዎች እንደሚያስፈጽሙ ተስማምተናል ሲሉ ለቢቢሲ ገልጸዋል። ከአርቲስት ሀጫሉ ሁንዴሳ ግድያ በኋላ በርካታ ሰዎች በበርካታ ቁጥር ተጠጋግተው አደባባይ የወጡባቸው ብዙ አጋጣሚዎች መከሰታቸውን ተከትሎ በኦሮሚያ ክልል የቫይረሱ ስርጭት በ500 መጨመሩን አቶ ጌታቸው ያስታውሳሉ። በዚህም ምክንያት የበዓሉ ተሳታፊዎች ራሳቸውን ከኮሮና ቫይረስ ለመጠበቅ አስፈላጊውን እርምጃ እንዲወስዱ መልእክት አስተላልፈዋል ሲል ቢቢሲ ዘግቧል። የዓለም ባንክ ለኢትዮጵያ የ400 ሚሊዮን የአሜሪካ ዶላር ድጋፍ አጸደቀ። የዓለም ባንክ ለኢትዮጵያ የ400 ሚሊዮን የአሜሪካ ዶላር ድጋፍ ማጽደቁን የገንዘብ ሚኒስቴር ይፋ አድርጓል። የገንዘብ ድጋፉ በኢትዮጵያ የከተማ የሴፍቲኔት ፕሮጀክት ለመደገፍ ይውላል ተብሏል። ከድጋፉ ውስጥ 50 ሚሊዮን የአሜሪካ ዶላሩ ስደተኞቹ ለሚገኙበት አካባቢና በኢትዮጵያ ለሚኖሩ ስደተኞች የስራ ዕድል ለመፍጠር ያለመ መሆኑ ነው የገንዘብ ሚኒስቴር በትዊተር ገጹ ያስታወቀው። ፕሬዚዳንት ዶናልድ ትራምፕ እና ሜላኒያ ትራምፕ በኮሮና ቫይረስ መያዛቸው ተረጋገጠ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ እና ቀዳማዊት እመቤት ሜላኒያ ትራምፕ በኮሮና ቫይረስ መያዛቸው ተረጋግጧል። ቀደም ብሎ የፕሬዚዳንት ዶናልድ ትራምፕ የቅርብ ረዳት በኮሮና ቫይረስ መያዟን ተከትሎ እርሳቸውና ቀዳማዊት እመቤት ሜላኒያ የኮሮና ቫይረስ ምርመራ አድርገው ውጤቱን በመጠባበቅ ላይ እንደሚገኙ አሳውቀው ነበር። ለሁለተኛ ዙር የምርጫ ዘመን ፉክክር እየተዘጋጁ ያሉት የ74 ዓመቱ ፕሬዚዳንት ዶናልድ ትራምፕ ለበሽታው ከፍተኛ ደረጃ ተጋላጭ በሆነ እድሜ ክልል ውስጥ ሲሆኑ ኮሮና ቫይረስ እንደተገኘባቸው ከታወቀ በኋላ በጋራ እናልፈዋለን ሲሉ በትዊተር ገጻቸው ላይ አስፍረዋል።
የመርመራውን ውጤት ተከትሎ እርሳቸውና ባለቤታቸው በኮቪድ-19 መያዛቸው ዶናልድ ትራምፕ በትዊተር ገጻቸው ላይ አስፈረዋል። በኮሮና ቫይረስ መያዟ የተነገረው የትራምፕ የቅርብ ረዳት የ31 ዓመቷ ሆፒክስ ናት። ትራምፕ በትዊተር ገጻቸው ላይ እኔና ቀዳማዊት እመቤት በቫይረሱ ተይዘናል። ራሳችንን ለይቶ የማቆየትና ወደ ማገገም ሂደት በፍጥነት እናመራለን ብለዋል። በዚህ ሳምንት መጀመሪያ ላይ ትራምፕ የምርጫ ክርክር ለማድረግ ወደ ኦሃዮ ባቀኑበት ወቅት ሆፒክስ አብራቸው በኤርፎርስ ዋን የፕሬዚዳንት አውሮፕላን ተጉዛለች። ከሁለት ቀና በፊት ደግሞ ማሪን ዋን በተሰኘው የፕሬዚዳንት ሄሊኮፕተር ውስጥ ከዶናልድ ትራምፕ ጋር በቅርበት ሆና መጓዟ ተገልጿል። የትራምፕ ሐኪም ሾን ኮሌ ባወጡት መግለጫ ፕሬዚዳንቱም ሆነ ቀዳማዊት እመቤት በአሁን ጊዜ ሁለቱም ለማገገም ዋይት ሀውስ ውስጥ በሚገኘው መኖሪያ ቤታቸው የሕክምና ክትትል እየተደረገላቸው ለመቆየት አቅደዋል ሲሉ አመልክተዋል። ፕሬዚዳንቱ ከበሽታው ለማገገም የሚያስፈልገውን እያደረጉ የሚጠበቅባቸውን ኃላፊነት እየተወጡ እንደሚቀጥሉ ላረጋግጥላችሁ እወዳለሁ ያሉት ሐኪሙ በቀጣይ የትራምፕን ጤና በተመለከተ የሚኖሩ ለውጦችን በሂደት እንደሚያሳውቁም ገልጸዋል። የትራምፕ በቫይረሱ መያዝ ሁለተኛውን ፕሬዚዳንታዊ ክርክር እንዴት ሊያውክ እንደሚችል ግልጽ አይደለም። ሁለተኛው የፊት ለፊት ክርክር በፍሎሪዳ ማያሚ ውስጥ ጥቅምት 15 ለማካሄድ ቀን ተቆርጦለታል። ትራምፕ ለፎክስ ኒውስ ሆፕ ሁልጊዜም የአፍና አፍንጫ መሸፈኛ ታደርግ ነበር፣ ውጤቷ ግን ፖዘቲቭ ሆኗል ብለዋል። በሽታው ከ7.2 ሚሊዮን በላይ አሜሪካውያንን ያጠቃ ሲሆን ከ200,000 በላይ የሚሆኑት የሀገሪቱ ዜጎች ደግሞ ለሞት ተጋልጠዋል። ዋይት ሀውስ ለሁሉም የፕሬዚዳንት አማካሪዎችና ከፕሬዚዳንቱ ጋር በየዕለቱ ለሚገናኙ ሰዎች ሙሉ ምርመራ እንደሚያደርግ አስታውቋል። ብዙ ጊዜ የአፍና አፍንጫ ጭንብል ማድረግን የሚያጣጥሉት ፕሬዚዳንት ትራምፕ ከአማካሪዎቻቸው ጋር ሲገናኙ ርቀታቸውን ሲጠብቁም አይታዩም። ብሉምበርግ እንደዘገበው ከሆነ በኮቪድ-19 መያዟ የተረጋገጠው የትራምፕ አማካሪ የበሽታውን ምልክት አሳይታለች። ግንቦት ወር ላይ የምክትል ፕሬዚዳንቱ አማካሪ ኬቲ ሚለር በቫይረሱ ተይዘው ማገገማቸው ይታወሳል። ሆፒክስ የትራምፕን ቡድን የተቀላቀለችው እንደ አውሮፓውያን አቆጣጠር 2014 ላይ ነበር። በወቅቱ የፖለቲካ ልምድ ያልነበራት ሆፕ ከአንድ ዓመት በኋላ የትራምፕ የምርጫ ቅስቀሳ ዘመቻ አካል እንድትሆን ተደርጓል። ትራምፕ ሆፕስተር እያሉ የሚጠሯት ሆፒክስ ትራምፕ ከሚያምኗቸው አማካሪዎች መካከል አንዷ ስትሆን የፕሬዚዳንቱን አመለካከት ማስቀየር ከሚችሉ ጥቂት አማካሪዎች መካከል ሆፕ አንዷ ነች ይባላል። የተከበራችሁ የአቢሲኒያ ሚዲያ ተከታዮች የዕለቱ ዋና ዜናዎቻችን እነዚህን ይመስሉ ነበር። መልካም ምሽት እንዲሆንላችሁ ተመኘን።